የተወደዳችሁ የዜና ቤተሰቦቻችን ሆል ለተቀዳሚ ለዕለት የደረሱን መረጃዎች ወደ እናንተ የምናደርስበት ሰዓት አሁን ደረሰም ስለሆነም ኢትዮ 36 ኒውስ ቻናል ለዕለቱ የደረሱትን አበይት መረጃዎች ወደ እናንተ የምናቀርብ ይሆናል እንደተለመደ ሁሉ ኢትዮ 36 ኒውስ ቻናል ዜናዎችን ወደ እናንተ የምታደርሰው ለዕለቱ የደረሱንን ዋና ዋና ዜናዎች በቅድሚያ በማስታወቅ ይሆናል በትናንትና ዕለት በጀግና ፋኖ ነው ሀንዳርጌ በአዲስ አበባ በተደረገ ኦፕሬሽን የተደናገጠ የብልጽግናው መንግስት በአዲስ አበባ የተለያዩ ስራዎችን መስራት ጀምሯል ዛሬ ደፋድም በደረሰን መርጃ ምስረት በአዲስ አበባ በተጠረጠሩ ቦታዎች እጅግ በርካታ አማሮች እየታፈሱ እየተወሰዱ ይገኛል በተለይ ደግሞ አዲስ አበባ ቀጨኔ መዳህን ያለም ሰሚት ኮንደሚኒየም እንደዚሁም ፈረንሳይ ለጋ ሲሆን ወጣቶች እየታፈሱ እንደሆነ መረጃዎች ደርሰናል ስለዚህ የምናደርሳችሁ መረጃ አለም ከዚሁ ተያዘም በደረሰን መረጃ መሰረት ማንኛውንም የኢትዮጵያ ባለስልጣን ከትናንት ምሽት ጀምሮ ወደ ውጭ በረራ እንዳደርግ ሙሉ በሙሉ መታገዱ ታውቋል ይህም የሆነው ከትናንቱ ኦፕሬሽን ጋር በተገናኘ ነው ተብሏል ስለሆነም ጠቅላይ ሚኒስትሩ ማንኛውም ባለስልጣን ወደ ውጭ በረራ እንዳደርግ ማዘዛቸው ነው ማየደረሰን መረጃ የሚያመላክተው በጀግንነታቸው ከሚነገርላቸው መካከል አንዱ የሆነው የአማራ ህዝብ ኃይል ፋኖ ምክትል አመራር የሆነው ጌታቸው አጥናፉ ስለመገደሉ ዛሬ መረጃ ደርሰናል ይህ ጀግና የአማራ ህዝብ ኃይል ፋኖ አገዳደሉ እንዴት ነው የብልጽግናው መንግስት እንደሚለው በጦርነት ነው ወይንስ በሌላ የሚለው መረጃ ደርሶናል እናካፍላችኋለን የብልጽግና መንግስት ከመጪ ሰኔ 30 ድረስ የሞት ሸት የተባለውን የመጨረሻ ትንቅልቅ ሊያደርግ ስለመሆኑ መረጃዎች ወጥተዋል ቤት ቤት በኩል ምን አይነት ስራዎት ሊያሰማራ ነው እስከ ሰኔ 30 ያለው የጦርነት ዘመቻስ ምን ይመስላል ስለሚለው መረጃ ደርሶናል የአማራ ክልል ፖሊስ ኮሚሽን ዋና ኮሚሽነር የሆነው ደስ የደጀን ባልታወቀ ምክንያት ለህክምና አዲስ አበባ መግባቱ የታወቀ ሲሆን በባህር ዳር የሚገኙ ተፋናዎቹ በኮሚሽነር ደስ የደጀን መኖሪያ ቤት ላይ ዛሬ ንጋት ላይ ቦምብ መወርወራቸው ታውቋል ስለዚህም መረጃ ይዘናል በተጨማሪም ዛሬ ረፋዱን በዳዳ ሰለ መረጃ ምስረት የብይ ሀመድ ሰራዊ በደራ ወጋሉ ሚካኤል የአማራ ህብረተሰብ ላይ ግልጽ የሆነ ጦርነት በዛሬ ሁለት መክፈቱ ታውቃል በንጹሀ ላይም መሳሪያ በመተኮስ እጅግ በርካታ በደራ ወረዳ የሚገኙ ታማራዎች እያለቁ ስለመሆናቸው መረጃዎች ወጥተዋል እነዚህ ለኢትዮ 36 ኒውስ ቻናል ለዕለቱ የደረሱን መረጃዎች ሲሆኑ ከእኛ ጋር ቆይታ አስታደርጉ በዝርዝር የምታዳመጧቸው ይሆናል ሰላም ጥናስጥልን ሌትላቸኋል የተወደዳችሁና የተከበራችሁ የኢትዮ 36 ኒውስ ቻናል የዜና ሰዎቻችን ቤተሰቦቻችን የደረሱን የደረሰን የቅዳሜ ዝናቸው ለእናንተ ለናደርስ ስቱዲዮችን ተገኘን ከመረጃዎቻችን ጋር አብራችሁ ትቆዩ የተረጋገጠና እውነተኛ መረጃ በያላችሁበት የዓለም ጥኩ ሁሉ እንዲደርሳችሁ የዩትብ ቻናላችን ነው ሆኖ እየገባችሁ ሰብስክራይብ አድርጎ ዜናዎቻችንም ላይክ ኮሜንት አድርጎ አሁን ወደ ዜናዎቻችን አለፍን በቅድሚያም በትናንትና ሁለት በአዲስ አበባ በጀግናው ፋኖ ሻለቃና ወሰና በተደረገው የአጭር ሰዓት ኦፕሬሽን የተደናገጠው የብልጽግና መንግስት ከበድ ያሉ ውሳኔዎችን ያስተላለፈ ሲሆን በተለይ በአዲስ አበባ በተጠረጠሩ በአንዳንድ ቦታዎች የወጣቶች አፈሳና እስር ተጀምሯል የተባለው ጀግናው ፋኖ ሻለቃና ወሰና አንዳረጊ ኦፕሬሽን በኋላ የጸጥታና ግብር ሀይል ቡድኑ የሚባለው የአብይ አህመድ አፋኝ ቡድን ተሰብስበው የተለያዩ ውሳኔዎችን ያስተላለፈ ሲሆን ዛሬ በደረሰን መረጃ መስረት የብልጽግና ፓርቲ ከመካከለኛ መራር ጀምሮ እስከ ከፍተኛ መራር ድረስ ወደ ውጭ ሀገር መውጣት ታግዷል የተባለው ይህ ባለስልጣናት እገዳም የተጀመረው ከትናንት ኦፕሬሽን ጋር በቀጥታ ይገናኛል የተባለው ትእዛዙ ለኢሚግሬሽን የተላለፈ ሲሆን የአላብይ ሀመድ ፈቃድ የትኛውን ባለስልጣን ከሀገር እንዳይወጣ እገዳው ከትናንት ሚያዝ አራት ምሽት ጀምሮ ተፈጻሚ እንደሚሆን የውስጥ መረጃ ምንጮች ዛሬ ያሳውቋል ይበንድ በስ በትናንትናው ምሽት አዲስ አበባ ውጥረት ከፍተኛ ውጥረት የነገሰ ሲሆን ያገዛዙ ባለስልጣናት የደህንነት ስጋት አለብን በሚል ለደህንነት መስሪያ ቤቱ እየደወሉ ይገኛሉ የአካል ጠባቂዎቻችንና የመኖሪያ ቤት የዙሪያ ጠባቂዎቻችን ስልክ እንዲፈተሽላቸውና እንዲቀየሩላቸው የጠየቁ ከፍተኛ አመራሮች አሉ ነው የተባለው በፌዴራል ፖሊስ የተመደቡላቸውን ጠባቂዎቻቸውን ማመን ያልቻሉ የብልጽግና ባለስልጣናት በሪፐብሊካን ጋርድ ብቻ እንጠበቅ የሚል ከፍተኛ ጥያቄ እያቀረቡ ይገኛሉ ነው የተባለው ከዚ ጋር ተያያዘም በአዲስ አበባ አፈናዎች እየተደረጉ ሲሆን በተለይ ደግሞ በሰሜት ኮንደምኒየም ና በቀጨኔ መድሀን ያለም ከፍተኛ አፈሳ አድርጓል የተባለው ዛሬ በደረሰን መረጃ መሰረት ሰሚት ኮንደምኒየም ትናንት እስከ ኩለለሊት ድረስ በርካታ አማራት ወላጆች እየታፈሱ ሲሆን በተለይ በአንድ አካባቢ የሚኖሩ ቁጥራቸው ሰባ የሚደርሱ የመራ ቤት አማሮች በስምንት መኪና ተጭነው ተወስዷል የተባለው ይት እንደደረሱ ባይታውቅም እጅግ በርካታ ሰሚት አካባቢ አማሮች ታፍሰው ስለመወሰዳቸው ማኞች የገለጹ ሲሆን እንደዚሁም ቀጨኔ መዳለልም በተመሳሳይ አፈና ተፈጽሟል ቀጨኔ መዳለልም ቤተክርስቲያን ደጅ የሚያድሩት ሳይቀሩ በአካባቢው የተገኙ ወጣቶች በፖሊስ ፓትሮል በቀበሌ ኮድ አራት ሚኒባስ ና በርካታ የአካባቢ ወጣቶች ና የጎዳና ላይ ተዳዳሪዎች ሳይቀሩ ታፍሰው ተወስደዋል ሲሉ የቀጨን የመዳል አለም ወጣቶች የገለጹ ሲሆን እንደዚሁም በዛር ዕለት በፈረንሳይ ለጋ ሲሆን የሚገኙ ወጣቶችን ለማፈስ ከፍተኛ ዝግጅት እየተደረገ እንደሚገኝ ነው ኢትዮ ስደስት ኒውስ ቻናል መረጃ የደረሳት በትናንቱ ኦፕሬሽን የተደናገጠው ስርአቱ ሌላም ከበድ ያሉ እርምጃዎችን ሊፈጽም ይችላል ተብሎ ከፍተኛ ስጋትና ውጥረት ነግሷል ከፍተኛ ፍርሃት ውስጥ የገባው የብልጽግና መንግስት ዛሬ በወጣው መረጃ መሰረት እስከ መጪው ሰኔ 30 ድረስ የሞት ሽረት ትግል የተባለውን የመጨረሻ ትንቅንቅ ሊያደርግ መወሰኑ ዛሬ መረጃዎች ወጥተዋል ጭንቀት ውስጥ የገባው የብልጽግናው መንግስት ክረምት ከመግባቱ በፊት ሰፊ ጦርነት አቅዷል የገዛ ስረት ክረምቱ ሳይገባ የፋኖን ግስጋሴ ለመግታት የሞት ሽረት ትግል ሊያደርግ መሆኑ መረጃ የወጣ ሲሆን የአሁኑ ቅድ ከዚህ በፊት ከነበሩት ኦፕሬሽኖች የሚለየው ብረት ታንክና መድፍ በብዛት ጥቅም ላይ ይውላል የተባለው ደሴ ኮምቦልቻ ያለ ተቀምጦ የቆየው የብርሃኑ ጁላ ስራዊት የፋኑ እንቅስቃሴ ወዳለባቸው የተለያዩ የወሎ ቤት አማራ ወረዳዎች ይሰማራል ተብሏል ይሰማራል የተባለው እግረኛ ስራዊት ብዛት ከክልል እስከ ፌዴራል የሚከተለው ነው አንደኛ ሺህ መደበኛ ነባር ስራዊት ሁለተኛ መደበኛ አዲስ ምሩቅ ሶስተኛ 9000 ተና አራተኛ ሺ ሚሊሻ አምስተኛ ሺ ፖሊስ በድምሩ ሺህ ስራዊት ይሰማራል ተብሎ ተዘጋጅቶ ተቀምጧል የተባለው ነው በተራ ቁጥር አንድ ከተገለጸው ስድስት ሺህ ነባር ሰራዊት ውስጥ ወደ አራቱ የአማራ ጠቅላይ ግዛቶች የሚዘምተው ሰራዊት ብዛት ጎጃም ሺህ ሰራዊት ጎንደር ሺህ ሰራዊት ሸዋ ሺህ ሰራዊት ወሎ ሺህ ሰራዊት ጥቅም ላይ ይውላል የተባል ሲሆን በዚህ ጦርነትም ጥቅም ላይ ይውላል የተባለው ብረት ለበስ ታንክ ና መድፍ ብዛት አንደኛ ወሎ አምስት ብረት ለበስ ታንክ ሁለተኛ ጎጃም ላይ ስምንት ብረት ለበስ ታንክ ሶስተኛ ጎንደር ላይ ከስምንት እስከ 12 የሚደርስ ብረት ለበስ ታንኮች ይሰማራሉ ተብሎ ተዘጋጅቷል እውነተ ሰላም ያከማቹትን ሀይል ወደ ቋሪ ተደጋዳሞትና ደንበጫ ለማሰማራትም ታቅዷል ደብረ ማርቆስ ደጀን ያከማቹትን በአራት አቅጣጫ ወደ ተለያዩ የምስራቅ ጎጃ ወረዳዎች ይዘምታልም ተብሏል ባህርዳር ያለው ሀይል ወደ ሰሜን ጎጃ ወረዳዎች ይሰማራል የተባለ ሲሆን በሸዋ ቀጠና ከአዲስ አበባ ተጨማሪ ሀይል ይገባልም ተብሏል የተተኳሽ ጥረት ስላለ ድሮን አልፎ አልፎ የፋኑ አመራሮችን ለመምታት ጥቅም ላይ እንዲውልም ታዝዟል ነገር ግን የድሮን ቅኝት በማድረግ ድምፁን በውጊያ ሰዓት ለማስፈራሪያነት ሊጠቀሙ መሆኑም ዛሬ ወጣው መረጃ ያመላክታል ወደ ሌላኛ መረጃችን ስናልፍ የአማራ ክልል ፖሊሲ ኮሚሽን ዋና ኮሚሽነር የሆነው ደስ የደጀን ለጊዜው ባልታወቀ ምክንያት ሆስፒታል መግባቱ ታውቋል በአማራ ክልል ከሚገኙ አብይ አህመድ ታማኝ አሽከር ከሆኑት ባለስልጣናት መካከል አንዱ የሆነው የአማራ ክልል ፖሊሲ ኮሚሽነር ዋና ኮሚሽነር ደስ የደጀን ባህርዳር ከተማ ፈለግ ህይወት ሆስፒታል የጽኑ ህመማን ክፍል ውስጥ ከቆየ በኋላ በሄሊኮፍተር ወደ አዲስ አበባ ትናንት ምሽቱን መወሰዱ የታወቀ ሲሆን የመትረፍ ዝቅተኛ መሆኑን ባህርዳዱ ክሊክስ ታማኝ ምንጭ መረጃውን አድርሶኛል ስትል ዘግባለች ከዚሁ ጋር ተያይዞም መቀመጫቸውን በባህር ዳርና በዙሪያ ያደረጉ የአምራ ህዝብ ሀልፋ ነዎች በክልሉ ፖሊስ ኮሚሽን ኮሚሽነር ደስ የደጀን መኖሪያ ቤት ላይ ዛሬ ንጋቱን ቦምብ በመወርወር ከፍተኛ ጉዳት ማድረሳቸው ታውቋል በኮሚሽነሩ መኖሪያ ቤት በተወረወረው የእጅ ቦምብም ኮሚሽነሩ ለልዩ ተልኮ ያዘጋጃቸው አፋኝና ገዳ ኃይሎች ላይ ጉዳት የደረሰ ሲሆን የጉዳት መጠኑ ግን ምን ያክል እንደሆነ አልታወቀም ነው የተባለም ክልል ፖሊስ ኮሚሽን ኮሚሽነር ደስ የደጀን ዛሬ ንጋት ላይ በተወረወረውና ና በደረሰው ጥቃት ምክንያት መቀመጫቸውን ባህር ዳር ከተማ ያደረጉ የብልጽግና ከፍተኛ ባለስልጣናትም እጅግ መደናገጥና መሸበር ውስጥ ስለመግባታቸው ዛሬ ከባህር ዳር የወጡት መረጃዎች ይጠቁማሉ በጀግንነታቸው ከሚታወቁት የአምራ ህዝብ ፋኖ አመራሮች መካከል አንዱ የሆነው ፋኖ ጌታቸው አጥናፉ በተላላኪ ባንዳዎች አማካኝነት ስለመገደሉ ዛሬ የወጡት መረጃዎች ይጠቁማሉ ከሰሞኑ በባህር ዳር ዙሪያ በተለይ ደግሞ በጢስ አባይ አንዳሳ አካባቢ ሲደረጉ በነበሩት ጦርነቶች አንገት ላንገት በመተናነቅ በርካታ የብልጽግና ስራዊትን በመቅደልና ና በመማረክ የሚገርም ጀግንነት የፈጸመው የፋኖ ማርሸት ምክትል አዛዥ የሆነው ጌታቸው ሙከራ ጥናፉ ትናንት ስለመገደሉ ለመረጋገጥ ችለናል ነገር ግን ይህን ዜና ተከትሎ የጌታቸው አጥናፉን ሞት ምክንያት በማድረግ ትናንት የብልጽግና መንግስት ባወጣው መረጃ መሰረት ጌታቸው አጥናፉን የገደልሁት በልዩ ኦፕሬሽንና በጦርነት ነው ሲል የተለመደ ፕሮፓጋንዳውን እየነዛ ይገኛል ነገር ግን ከትክክለኛ ምንጭ ለኢትዮ 36 ኒውስ ቻናል በደረሳት መረጃ መሰረት የብልጽግና መንግስት እንደሚለው ሳይሆን የፋኖ ማርሸት ምክትል አዛዥ ሆነው ፋኖ ጌታቸው አጥናፉ የተገደለው ለበርካታ ጊዜ መሽጎ ከተቀመጠበት ጭስ አካባቢ ምሽጉ በመውጣት በጢስ አባይ አካባቢ የነበረውን ተልኮ ከፈጸመ በኋላ ለረፍትና ቤተሰቦችን ለመጠየቅ በሚል ከጭስ አባይ ወደ አዴት ማንነቱን በመቀየርና የተለያዩ አልባሶችን በመልበስ ራሱን በመሸሸግ ቤተሰብ ጥየቃ ከባህር ዳር በ42 ኪሎ ሜትር ርቀት ላይ በምትገኘው አዴት ከተማ በማቅናት ቤተሰቦቹ ጋር በነበረበት ሰዓት በገንዘብ በተሸጡ ባንዳዎች ተጠቁሞ እንደሆነ ለማረጋገጥ ትችለናል የብልጽግና መንግስት ግን ትናንት ባወጣው መረጃ መሰረት ፋኖ ጌታቸው አጥራፉን በከባድ ኦፕሬሽንና በተጠና ዘዴ ስለ መግደሉ እያወራ ይገኛል ነገር ግን ከስፍራው በደረሰን መረጃ መሰረት ፋኖ ጌታቸው አጥናፉ አገራማን ብሎ በተቀመጠበትና ጥበንጃውን ጥሎ ከቤተሰቦች ጋር በተቀመጠበት ሰዓት በገንዘብ በተደለሉ የአማራ ባንዳዎች አማካኝነት ተጠቁሞ እንደተገደለ ነው ለመረጋገጥ የተቻለው ወደ ሌላኛው መረጃችን ስንሸጋገር የብልጽግና ስራዊት በደራ ወረዳ የሚገኙ የአማራ ተወላጆች ላይ ግልጽ የሆነ ጦርነት ስለመክፈቱ ዛሬ ረፋሉን የወጡት መረጃዎች ይጠቁማሉ አማራ ጠሉና አምባገነኑ የብልጽግና መንግስት ዛሬ መለዳ ላይ በደራ ወጋሎ ሚካኤል ቀበሌ በአማራ ብሔረሰብ ላይ ግልጽ ጦርነት ከፍቷል ነው የተባለው ጸረ አማራ የሆነው ይህ ቡድን በተደጋጋሚ በደራ ህዝብ ላይ ከፍተኛ ጥላቻውን ያሳየ ሲሆን ዛሬም ለሶስተኛ ጊዜ ጠበንጃ ባልታጠቁና ንጹሀን በሆኑ የደራ ወረዳ ነዋሪዎች ላይ ግልጽ ጦርነት በመክፈት በአሁኑ ሰዓት በንጹሀን ላይ ታውስ ከፍቷል የተባለው የሚደርስላቸው አጡት የደራው ወረዳ በተለይ ደግሞ ወጋሎ ሚካኤል ቀበሌ የአማራ ተወላጆች የድረሱልን ጥራቸውን እያሰሙ ይገኛሉ አሁን በደረሰን መረጃ መሰረት የብርሃኑ ጁላ ገዳይ ቡድን በአማራ ፋኖ ጎጃም ደጋዳ ሞት ላይ በአሁኑ ሰዓት ከፍተኛ ውጊያ እየተደረገ ሲሆን የአማራ ህዝብ ሀይል ፋኖችም የብርሃኑ ጁላን ሰራዊት እየረፈረፉት እንደሚገኙ ለማወቅ ተችሏል ለወራት ደጋዳ ና አካባቢው መሹብ የከረመው ይህ ሀይል ከዛሬ ንጋት ጀምሮ ጦርነት ከፈተ ሲሆን ተዘጋጅተው ሲጠብቁት የቆዩት የደጋ ዳሞት ፋኖችም አይቀጡ ቅጣት እየቀጡት ይገኛሉ አሁንም ግልጽ የሆነ ጦርነት እየተደረገ ይገኛል ሲሉ የደጋ ዳሞት የመረጃ ምንጮች ጠቁመዋል የተወደዳችሁና ተከበራችሁ የትዮ 36 ኒስ ቻናል የዜና ቤተሰቦቻችን እነሆ ለሚያዝ ምስ 2016 ዓ ምት ለለ ተቀዳሚ ያዘንላችሁ መረጃዎች ሲሆኑ ከኛ ጋር ቅታ ስላደረጋችሁ እናመሰግናለን ና እውነተኛ መረጃ ይደርሳችሁ ዘንድ የዩትዩብ ቻናላችንን አሁኑኑ እየገባችሁ ሰብስክራይብ አድርጉ ዜናዎቻችንም ላይ ካድርጉ በምሽቱ ዘገባችን እስከምንገናኝ በሰላም ቆዩን